Attention, ladies and gentlemen. ምን እያልኩ ነበረ? ምንድን ያደረጉት? አይ ኮፒራይት ታውቃለህ፣ እንትን አድርገው ኢሜል ልክ እገባልሃለሁ። እኔ ደግሞ እኮ ዳሊ አላ ሮቦቱ ኤአዩ ፎቶ ምናምን የሚስለው ዌይቲንግ ሊስት ውስጥ ነበርኩና እና ቅድም ምናምን ያንን ስትልክልኝ አስታውሶኝ ኢሜይል ምናምን ቼክ ላርግ ምናምን ብዬ እገባልሃለሁ። ኮፒራይት እንትና ሪቪው አርግ ምናምን አለ። ምንድን ነው ምናምን ልልሃለሁ። ኮፒራይት አለ ወይ መብት አለ ወይ ምናምን እንደዚህ እንትኑ ምናምን ይሁን እስቲ ብዬ አዎ መብት አለኝ። በኋላ ላይ ቢከሱኝ ምንም አሁን ቆይ ጥያቄ ምንድን ነው? ኮፒራይት ሰው ነው ይላከልህ ወይስ ካምፓኒ ነው የሚልከው? እራሳቸው እነሱ ናቸው እንጂ ማናጅ ስፖቲፋይ ነው ወይስ አንከር? ስፖቲፋይ ነው። ከዛም ምን ኮፒራይት አለብክ ብሎ ምን ብር አምጡ ሊለን ብጭ ቱ ሊያረጉን ነው መሰለኝ። እኔ እርግጠኛ አይደለሁም። እሺ አንተ ምንድን ነው እንትን ማድረግ ነው? አልጻፍክም ዲስክሪፕሽን ላይ ሙዚቀኛ አይደለም ምናምን ብልክ የድሮ የለቀም የድሮ ኤፒሶዶቻችን እኮ ናቸው እነዚህ እኮ እኮ አሁን ምን አይተው ነው አሁን የሚከሱን? ነው ኔገር የገባኝ ገባ። አሁን ሙሉ ኦል ታይም ፕሌይ አላ ፎቶ ቆይ ልላክል 1 ሚሊዮን ፕሌይ ምናምን 320 ቪወር ስለ እንትን ላይ አይደለም ያው የፖድካስት ፕላትፎርሞች ላይ አላ እነሱ ላይ እኮ ነው አየሁ። በቃ የሆነ 1 ሚሊዮን እንትን ምናምን ስናገኝ የሌለ ፌመስ መሰል ናቸው መሰል አዮ አረ 1 ሚሊዮን ፕሌይስ በስማ 320 ፕሌይስ ፐር ኤፒሶድ ስታካፍለው ማለት ነው። ያው 1 ሚሊዮኑን ለብዛቱ ኤፒሶዶቹ ማለት ነው። አዲየንስ ሳይዝ 1000 አይዳዋል ለፈዚ ስፓይኩን ሁሉ ብታየው ባለፈው እኛ እኮ አሁን ችግሩ ዩቲዩብ ላይ ነው እንጂ እንደዚህ ነገር ላይ እኮ አልተቸገርንም። ያው ገባ ቪዲዮ ነው ዩቲዩብ ጃንተው ስማ ረረ የሆነ የኔ ልብ ምት ይመስላል። አንተ ሄደ ደግሞ የሆነ የእኛ እኮ ስናቆም ነው እንጂ እኮ በስማ አንተ ተመልካች ይዛለ አድማጭ ቀጥታ ነበር። አይ ሲጀመር ፖድካስት ኦዲዮ አንድ የሚሰማው አብዛኛው ሰው ትክክል። እኔም እኮ ሲጀመር ብዙ ጊዜ እንትን ነው የምሰማው፣ ምንድን ነው የምትለው፣ ኦዲዮ ነው የምሰማው የራሴን ፖድካስት። ይቀላል ያው ገባ እንዳልከው የሄድክ ምናምንም እንትን ለማለት ስራም ይዘ የት የት አለ መሰለ ኢትዮጵያ 55% አለ፣ ዩናይትድ ስቴትስ 19%፣ ጀርመኒ 11%፣ ዩናይትድ ኪንግደም 3%፣ ካናዳ 3%፣ ሳውዲ አረቢያ 2%፣ ኡዝቤኪስታን 1%፣ ስዊድን 1%፣ ዴንማርክ 1%፣ ኬንያ፣ ጆርዳን፣ ሳውዝ አፍሪካ፣ ኢታሊ፣ ፔሩ፣ ኒዘርላንድ፣ ታይዋን፣ ፖላንድ፣ ኖርዌይ፣ ኢንዲያ 1% እንዳለ። ይመቻችሁ ሁሉም እዛ ያላችሁት ኢትዮጵያዊ ወይም ያልሆናችሁ ዝም ብላችሁ ሀይ ሆናችሁ የእኛን ክሊክ ያደረጉት ከነሱ ነው ማለት ነው። ቴሌግራም ቴክስት የሚገባልን ያነሱ ናቸው የሚያነቡት ምናምን እኮ ያውቀ የለም። ሁለት ሳውዲ አረቢያ ማ ልኮልኝ ነበር ባለፈው። ምን አሉ? አሪፍ ነው ዩቲዩብ ኮንተንታችሁ፣ ትንሽ ድምፁ ነው እንጂ ችግሩ። የምር ነው አንተ በስማ እናመሰግናለን። ይሄ አፕሎድ ከተደረገ ወይ ካልተደረገ ብቻ በሰማችሁበት ጊዜ አንተ የቀወጡት ነው ሰፈር እንትን ነው መሰለኝ። ምንድን ነው አቡዬ ሆያ ይላል። አረ ብሮ ደግሞ ፊሜል አድማጮቻችን ናቸው። ረረ ፌሚኒስቶች እንዳትጠግኝ እያልክ ማለት አንተ እውነትን ነው እዲ 67%። ሄሎ ሌዲዝ እንፈልጋለን። ያው ማለት የሁሉ ሚሊዮን ፕሌዮች ምናምን ቢኖሩም $1 አረስ ምንም ፍቅር ነው እንጂ አተረፍነው ምንም እያተረፍን አይደለም። ያው ግን ዳዋ ማለት በጣም የሚያኮራ ነገር ነው አይደለ?
ይሄ እንዴ ትልቅ ማይልስቶን